ሰላም እንደምናችሁ ማስሜክ ቱር ፕሮግራም ተጀምሯል። የዛሬው ቱር ፕሮግራማችን Anthropology Chapter 2 ላይ Conceptualizing Culture በሚለው ቻፕተር ላይ በደንብ እንወያይበታለን ማለት ነው። ከናንተ ጋር አብረን የምንሆነው እኔ ማስረሻ ግርማና እኔ መቅደላዊት ማሞነን Anthropology Chapter 2 ውስጥ የተካተቱ ኮንቴንቶች Conceptualizing Culture, Characteristics and Features of Culture, Aspects or Elements of Culture, Cultural Units and Variations, Evaluating Cultural Difference, Cultural Change, Ties that connect marriage, family and kinship, Number of spouse, family, Function of marriage and family ሚሉት ናቸው። በመጀመሪያ conceptualizing culture በሚለው ውስጥ ምን እናያለን? What culture is and what culture isn't ስለ ባህል ምን እንደሆነ እና ምን እንዳልሆነ የምናይበት ርዕስ ነው ማለት ነው። The term culture is not used with consistent meanings. It is used with various meanings in common sense. እንደዚህ በደመ ነፍስ የምናውቃቸው ሁሉም ሰው ለካልቸር ወይም ለባህል የሚሰጠው ዴፊኒሽን አለ። ስለዚህ ኮንሲስተንት የሆነ ቀጣይነት ያለው ለካልቸርን ዲፋይን ማድረግ አንችልም በዛ መንገድ እያለ ነው። Anthropologists and sociologists define culture in different way. አንትሮፖሎጂስቶች እና ሶሺዮሎጂስቶች በተለያየ መንገድ ካልቸርን ዲፋይን ያደርጉታል። A widely accepted and the more comprehensive definition of culture were provided by the British anthropologist Edward B. Taylor. ግን ሁሉን አቀፍ የሆነ በሁሉም ዘንድ ተቀባይነት ያገኘ ኮምፕሬሄንሲቭ የሆነ በጣም ግልጽ የሆነ ሁሉንም ማካተት የሚችል ዴፊኒሽን ወይም ትርጉም ለካልቸር የሰጠው ሰው እዚህ ጋር የብሪቲሽ አንትሮፖሎጂስት ነው። ኤድዋርድ ቢ ቴይለር የሚለው ሰው ነው። He defined culture as a complex whole which includes knowledge, belief, art, morals, law, custom, and any other capabilities and habits acquired by man as a member of society. አንድ ሰው በማህበረሰብ ውስጥ ተቀባይነት እንዲያገኝ ያለውን ለምሳሌ ዕውቀት ሊሆን ይችላል፣ እምነት ሊሆን ይችላል፣ ስነ ጥበብ ላይ ያለው አመለካከት ሊሆን ይችላል፣ ወግ፣ ልምድ፣ ባህል ሊሆን ይችላል፣ ችሎታም ሊሆን ይችላል፣ እንዲሁም ልምዶች ሊሆኑ ይችላሉ። እነዚህን ሁሉ አጠቃሎ የያዘ ኮምፕሌክስ እና ውስብስብ የሆነ ነገር ነው ብሎ ካልቸር ወይም ባህልን ዲፋይን አድርጎታል ማለት ነው። ቢ ማልኒኦክሽ has defined culture as a cumulative creation of man. ቢማንሊዮክሽ የሚባል ሰውዬ ደግሞ ካልቸር ወይም ባህልን ዲፋይን ያደረገው as cumulative creation of man ሁሉን አቀፍ የሆነ ሁሉን ሊያካትት የሚችል የሰው ተፈጥሮ ነው ብሎ ገልጾታል ማለት ነው። He regarded culture as the handiwork of man and the medium through which he achieves his ends. አንድ ሰው ፍላጎቱን ወይም መጨረሻውን አቺቭ የሚያደርግበት ነገር በእጅ የተሰራ በሰው ባለው አመለካከት ውስጥ ሊገነባ የሚችል ነገር ነው ብሎ ካልቸርን ዲፋይን አድርጎታል ማለት ነው። እዚህ ጋር ጠቅለል ስናደርገው ማወቅ ያሉብን ነገሮች ምንድነው? ካልቸር ኮንሲስተንት የሆነ ሚኒንግ እንደሌለው በተለያየ መንገድ ልንገልጸው እንደምንችለው እና ዋይድሊ የሆነ አክሰፕትድ የሆነ የካልቸርን ዲፊኒሽን የሰጠን ሰው ደግሞ ብሪቲሽ አንትሮፖሎጂስት ኤድዋርድ ቢ ቴይለር መሆኑንና እዚህ ጋር ያለውን ሚኒንግ culture complex ነው knowledge belief art moral law custom include እንደሚያደርግ እና ሌላ ዴፊኒሽን አለው እሱም cumulative creation of man የሚለውን ማወቅ ነው ማለት ነው። እሺ ስለ ካልቸር ኮንሰፕቱ እንዲካወራን culture is therefore is moral intellectual and spiritual discipline of the advancement in accordance with the norms and values based on accumulated heritage. ካልቸር ምንድነው? ሞራል ነው፣ መንፈሳዊ ነው፣ ኢንተሌክቹዋል ነው። ያ ዲሲፕሊን ምንድነው? በከስተምስ እና በኖርም እና በቫልዩ ቤዝድ የሆነ አኩሙሌትድ የሆነ ሄሪቴጅ ወይም ቅርስ ያለው ነው ማለት ነው። Culture is a system of learning behavior shared by and transmitted among the member of groups. Culture ሲስተሙ learned behavior ነው፣ የምንማረው ነው ወይም በፕሮሰስ በሂደት የምናውቀው ነገር ነው ካልቸር ሲስተሙ ማለት ነው። ያ የምንማረው ነገር ደግሞ ሼር ይደረጋል ወይም ትራንስሚት ይደረጋል ከአንድ ግሩፕ ወደ ሌላ ግሩፕ ምን ይሆናል? ሼርድ ወይም ትራንስሚት ይደረጋል ማለት ነው። Culture is a collective heritage learned by individuals and passed from one generation to another.
ካልቸር ይሄ እንትን ነው የተሰባጠረ ቅርስ ነው። ያ ቅርስ ምንድነው የሚደረገው በኢንዲቪጁዋሎችም ከጄኔሬሽን ወደ ጄኔሬሽን የሚማሩት ቤዝድ የሚያደርጉት ጋይድ የሚያደርጉት ምንድነው ቅርስ ነው ኮሌክቲቭ የሆነ ሄሪቴጅ ነው ማለት ነው the individuals receives culture as a part of social heritage in turn they may reshape the culture and introduce changes which then become the part of heritage of succeeding generation አሁን ለሚመጡት ጄኔሬሽኖች ያ ካልቸር ቼንጅ ሊያስፈልገው ይችላል ያንን ቼንጅ ደግሞ እነዛ ግለሰቦች ወይም እነዛ ሶሻል ግሩፖች ለውጥ ሊያደርጉበት ይችላሉ ያ ለውጥ ለሚመጣው ትውልድ ምን ይሆን ይችላል ጋይድ ሊያደርግ ይችላል ማለት ነው ሶ ካልቸር ለርንድ ቢሄቪየር መሆኑን አለመርሳት ነው ሼርድ የሚደረግ ቢሄቪየር መሆኑን አለመርሳት ነው ሁለተኛ ደግሞ ዳይናሚክ ነው ቼንጅ ሊደረግ ይችላል ቼንጅ ከተደረገ ደግሞ አንዱ ጄኔሬሽን ለምሳሌ ያሁንኛ ያለው ጄኔሬሽን አንድን ካልቸር ለመለወጥ ወይም ቼንጅ ለማድረግ ካሰበ ለሚመጣው ጄኔሬሽንም ያ ቤዝ ላይን ይሆናል ወይም ጋይዳንስ ይሆናል ማለት ነው እሺ ቀጥለን ደግሞ what are the characteristics and features of culture የባህል ገጽታ ምንድነው ባህሪያቱ የሚለውን ስናይ የመጀመሪያው culture is learned ባህል ልንማረው የምንችለው ነገር ነው ለምሳሌ ከቤተሰቦቻችንም ሊሆን ይችላል ካለንበት ማህበረሰብም ሊሆን ይችላል ልንማረው የምንችለው ነገር ነው Culture is shared. Culture ማለት ባህል ማለት ልንጋራው የምንችለው ነገር ነው Culture is symbolic. Symbolic ስንል ምልክት ነው ለምሳሌ የማንነታችን መገለጫ ነው ባህላችን ያኗኗራችን መገለጫ ነው culture is all encompassing culture ባህል ምንለው ሁሉን አቀፍ ነው ስለኛ ሙሉ ለሙሉ ራሳችንን ለመግለጽ የምንችልበት ነገር ነው ስለዚህ all encompassing ብለን ልንገልጸው እንችላለን ሌላ culture is integrated ማለት የተዋሃደ የተቀናጀ ነው ባህል culture can be adaptive ሊለመድ የሚችል ነገር ነው maladaptive ሲል ደግሞ ሊወራረስ የሚችል ተላላፊ የሆነ ነገር ነው ማለት ነው ለምሳሌ ቤተሰቦቻችን ያላቸውን ካልቸር ለኛ ማስተላለፍ ወይም ማውረስ ይችላሉ ስለዚህ እኛ ልንለምደው የምንችለው ነገር ነው ከኛም አልፈን ለሌሎች ልናስተላልፈው የምንችለው ነገር ነው ማለት ነው ሌላኛው ካልቸር is dynamic ስንል ተለዋዋጭ ነው ባህል ተለዋዋጭ ነው አሁን በፊት የነበርንበት ማህበረሰብ ያለው ባህልና ወግ አሁን ካለንበት ማህበረሰብ ምን ሊያደርግ ይችላል ሊለይ ይችላል ከመዘመን ጋር ሊሆን ይችላል እየተሻሻለ ሊመጣ የሚችል ነገር ነው ልንቀበለው የሚገባ ነገር ነው ማለት ነው እሺ ሶ እነዚህ የካልቸር ገጽታዎች ወይም ባህሪያቶች ናቸው ማለት ነው ወደ ቀጣዩ ስንሄድ አስፔክትስ ኦር ኤሌመንትስ ኦፍ ካልቸር ከካልቸር አስፔክት እና ኤሌመንት የምንላቸው ሁለት ናቸው የመጀመሪያው ማቴሪያል ካልቸር ይባላል ማቴሪያል ካልቸር ኮንሲስት ኦፍ ማን ሜድ ኦብጀክትስ such as tools implements furnitures automobiles building dams roads bridges and in fact the physical substance which has been changed and used by man ነው ማቴሪያል ካልቸር የምንለው ሁለት አይነት ካልቸሮች አሉ ወይም የካልቸር ውስጥ የሚገኙ አካላቶች አሉ የመጀመሪያው ማቴሪያል ካልቸር ነው ማቴሪያል ካልቸር የምንለው ሰው ሰራሽ የሆነ ሊጨበጥ ሊዳሰስ የሚችል ፊዚካል ኦብጀክት ነው ኦኬ እኛ ኢንተራክት ልናደርገው ወይም ልንነካው ወይም ስታንጀብል የሆነ ኦብጀክት ምን ይባላል ያ ማቴሪያል ካልቸር ለምሳሌ አሁን ዳምስ ብሪጅስ አሁን እነዚህ ሊታዩ ሊዳሰሱ ይችላሉ ሶ እንደነዚህ አይነት ሄሪቴጆች ወይም ቅርሶች ወይም ኦብጀክቶች ምን ይባላሉ ማቴሪያል ካልቸር ይባላሉ እነዛ ማቴሪያል ካልቸሮች ማን ሜድ ቱልስ ናቸው በሰው ሰራሽ ነው የተሰሩት ሁለተኛ ደግሞ እነዛም ሰዎች ያንን ካልቸር ወይም ያንን ኦብጀክት ምን የማድረግ አቅም አላቸው የመቀየር ቼንጅ የማድረግም አቅም አላቸው ማለት ነው ሶ ማቴሪያል ካልቸር ብዙም አይደለም በቃ ፊዚካል የሆነ ሰብስታንስ ነው ፊዚካል የሆነ ኦብጀክት ነው ኦኬ ግን ያ ፊዚካል የሆነ ኦብጀክት ምንድነው ኢስ ሄሪቴጅ ወይም ቅርስ የሆነ ፊዚካል የሆነ ኦብጀክት ወይም ሰብስታንስ ምን ይባላል ማቴሪያል ካልቸር ይባላል ማለት ነው እሺ ቀጥለን የምናየው ደግሞ non material culture ምንድነው የሚለውን ስናይ the term culture when used in ordinary sense means non material culture አሁን ባህል ብለን ስንገልጽ እስካሁን ዲፋይን ስናደርገው ባህልን የገለጽነው ነን ማቴሪያል አድርገን ነው ቁሳዊ ያልሆነውን ልንለምደው የምንችለው ልንወርሰው በአይናችን ልናየው የማንችለውን ነገር ነው እዚህ ጋር culture ወይም ባህል ብለን እየጠራን ያለ ነው ማለት ነው it is something internal and intrinsically valuable reflects the inward nature of man የሰውን ውስጣዊ ማንነት ልንገልጸው የምንችለው ወይም ውስጣዊ የሆነ
በጣም አስፈላጊ የሆነና ዋጋ ያለው ነገር ባህል ብለን ልንገልጸው እንችላለን ግን ነን ማቴሪያል ነው ቁሳዊ ያልሆነ ነው ማለት ነው non material culture consists of the words that people use or the language they speak the beliefs they hold, values and virtues they cherish, habits they follow, rituals and practices that they do, and the ceremonies they observe. አሁን ባህል ነን ማቴሪያል ነው ካልን ወይም ቁሳዊ አይደለም ካልን ለምሳሌ የምንናገረው ቋንቋ ሊሆን ይችላል ያለን እምነት ወይም አመለካከት ሊሆን ይችላል ያለን ወግ ባህል ማንነት ሊሆን ይችላል ያለን ልምድ የምንከተለው ልምድ ሊሆን ይችላል ያለን ሪቹዋል ሊሆን ይችላል ፕራክቲስ የምናደርጋቸው መንፈሳዊ የሆኑ ነገሮችም ሊኖሩ ይችላሉ ሴሬሞኒ ስነ ስርዓቶችም ሊሆኑ ይችላሉ በእነዚህ ካልቸርን ዲፋይን ማድረግ እንችላለን ማለት ነው non material culture ውስጥ some of the aspects of non material culture are listed as follows አሁን ምንድነው አስፔክቶቹ non material culture ወይም ቁሳዊ ያልሆነ ባህል ምንድነው አስፔክቶቹ የሚለውን ስናይ የመጀመሪያው value ነው values are standard by which the member of a society define what is good or bad, beautiful or ugly. አንድ ያለንበት ማህበረሰብ ጥሩ ነው ወይም መጥፎ ነው ብሎ ሊሰይመው የሚችል ቆንጆ ነው ወይም አስቀያሚ ነው ብሎ ሊሰይምበት የሚችል ስታንዳርድ ምን እንለዋለን ቫልዩ ብለን እንጠራዋለን ማለት ነው ይሄ non material culture ውስጥ ካሉ አስፔክቶች መካከል የመጀመሪያው ነው ማለት ነው እሺ ሶ ቫልዩ ምንድነው ስታንዳርድ ነው ወይ መለኪያ ነው measurement ነው ብለን ካየን ቀጣይ ስንሄድ የምናየው beliefs እና norms ነው beliefs እና norms they are non material culture intangible የሆነ materialized የሆነ ወይ physically objected ያልሆኑ ካልቸሮች ናቸው beliefs are cultural conventions that concerns true or false assumption specific description of the nature of the universe and humanity placed in it beliefs ማለት እምነት ነው they are cultural ባህላዊ የሆነ conventionዎች ናቸው ምን የሚያደርጉ true እና false ላይ ወይም እውነት ወይም ሐሰት የሚለው assumption ላይ በባህላዊ መልክ ኮንቨንት የሚያደርጉ ኮንቨንት ነው ምንለው የሚያስማሙ ምንድናቸው እንትና non material culture ናቸው beliefs ወይም እምነት የምንለው norms ደግሞ ምንለው they are another aspect of non material culture norms are shared values or shared rules or guidelines that defines how people ought to behave under certain circumstances norms ደግሞ ምንላቸው shared የሆኑ ሩሎች ህግጋቶች ናቸው በህዝብ መካከል ያሉ ይሄ ህዝቡ የተቀበሏቸው ህግጋት ናቸው እነዛ ህግጋት ፒፕሉን ወይም እዛ የሚኖሩ ማህበረሰብን ጋይድ ያደርጋሉ በምን አይነት ሰርከምስታንስ በምን አይነት ሁኔታ አንድን ድርጊት መተግበር እንዳለባቸው ምን ያደርጋሉ ጋይድ ያደርጋሉ ስለዚህ ኖርምስ ምንላቸው they are rules or guidelines ናቸው ኦኬ ኖርምስ they are rules or guidelines መግዲ ኖርምስ ቀጥታ አማርኛ ትርጉሙ ምን ነበር ልምድ ማለት ነው ያ ልምድ ደግሞ ምንድነው ሼርድ የሆነ ነው ከሁሉም ሰው አሴ ኮመን ያዘው ነው እና ያ ኮመን አርጎ የያዘው ነገር ምንድነው እነዛ ሰዎች ለአንድ ድርጊት የሚሰጡትን ነገር ኦቱ ማለት በቃ እንትን ያደርጋ ጋይድ ያደርጋቸዋል እንደ መሪ ይመራቸዋል ማለት ነው ሶ ኖርምስ ማለት shared values or shared rules or guidelines ነው beliefs ደግሞ they are cultural የሆነ conventions ናቸው ማለት ነው so ቀጣይ የምናየው cultural unity and variation it means universality generality and particularity of culture አብረን እናያለን ማለት ነው እሺ cultural unity or variation የባህል አንድነት ወይም ልዩነት ምንድነው የሚለውን ስናይ እነዚህ ሶስት ነጥቦች ይነሳሉ መጀመሪያው universality of culture ነው universal are cultural traits that span across all culture ሁሉንም ባህል ሊነኩ የሚችሉ ሁሉንም ወግ ልማድ ሊነኩ የሚችሉ ባህል አይነቶች ዩኒቨርሳል ወይም ሁሉን አቀፍ ባህሎች ልንላቸው እንችላለን ሁለተኛው ደግሞ ጀነራሊቲ ነው generalities are cultural traits that occur in many societies but not all of them አሁን ከዩኒቨርሳሊቲ የሚለየው ምንድነው ጀነራሊቲ አብዛኞቹን ሶሳይቲዎች የሚነኩ በአብዛኞቹ ሶሳይቲዎች ውስጥ ያሉ ባህሎች ወይም በአብዛኞቹ ማህበረሰቦች ውስጥ ያሉ ባህሎች ሆነው ነገር ግን ሁሉም ውስጥ ያልተካተቱ ባህሎች ጀነራሊቲ ወይም ጀነራል ናቸው ብለን ልንገልጻቸው እንችላለን societies can share some beliefs and customs because of borrowing domination or colonial rule እዚህ ጋር ምንድነው ማህበረሰቦች ተመሳሳይ የሆነ እምነት ሊከተሉ ይችላሉ ወይም ወግ ሊኖራቸው ይችላል ይሄን በምን ምክንያት ነው ካልን
ቦሮ ያደረጉት ወይም የተዋሱት ነገር ነው ማለት ነው ለምሳሌ በዶሚኔሽን በቀኝ ግዛት ምክንያት ሊሆን ይችላል በቀኝ በመገዛታቸው ምክንያት እሱ ያሳደረባቸው ጫና ሊሆን ይችላል በተመሳሳይ ቅኝ ገዢዎች ከተገዙ ለምሳሌ ተመሳሳይ የሆነ ወግ ልምድ አመለካከት ሊኖራቸው ይችላል ማለት ነው when customs and procedures are imposed on one culture can also cause generality አሁን አንድ ወጎች ወይም የተለያዩ ፕሮሲጀሮች አንድ ባህል ላይ ምን ኢምፖዝ ካደረግናቸው እነዚህም ጀነራሊቲን ሊያስከትሉ ይችላሉ ማለት ነው እዚህ ጋር ማወቅ ያለብን ነገር ጀነራሊቲ ማለት ሁሉንም ሶሳይቲዎች ያካተተ ሳይሆን ነገር ግን በአብዛኞቹ ማህበረሰቦች ውስጥ ሊቀበሉት የሚችሉት ወግ እምነት ነው ብለን ልንገልጸው እንችላለን ይሄን በምን ይከሰታል ካለን በዶሚኔሽን ወይም በኮሎኒያል ሩል ሊሆን ይችላል ወይም ከስተም እና ፕሮሲጀሮች አንድ cultural group ላይ imposed በመሆናቸው ምክንያት ሊሆን ይችላል ማለት ነው ሌላኛውና ሶስተኛው ምንድነው particularity ቀጥተኛ ትርጉሙ ምንድነው ግላዊነት ማለት ነው trait of a culture that is not widespread cultural የተሰራጨ ሁሉንም አቀፍ ያልሆነ ባህል ነው borrowing traits once limited are more widespread useful traits that don't clash with the current culture get ከሌሎች ባህሎች ጋር ምንም ማያደርጉ የማይጋጩ ሊሚትድ የሆኑ የተገደቡ ናቸው ማለት ነው ስለዚህ እነዚህ ግላዊ የሆኑ ባህሎች ናቸው እነዚህ ሁሉንም ባያጠቃልሉ ነገር ግን በተመሳሳይ በአብዛኞቹ ማህበረሰብ ውስጥ የተለመዱ ናቸው ነገር ግን ዩኒቨርሳል ምንላቸው ግን ሁሉንም አቀፍ ወይም ሁሉንም አካታች የሆኑ ባህሎች ናቸው ማለት ነው እሺ ስለ ካልቸር ዩኒቲ ኤንድ ቫሪዬሽን እንደዚህ ካወራን ቀጣይ የምናየው ኢቫሉዌቲንግ ካልቸራል ዲፈረንስ ነው ካልቸራል የሆኑ ዲፈረንሶችን እንዴት ነው ኢቫሉዌት የምናደርገው እንዴት ነው ጀጅ የምናደርገው የሚለውን ነገር ለማየት ያህል የመጀመሪያው ካልቸራል ዲፈረንስን በጣም የሚያጎላው ኢትኖሴንትሪዝም ነው it's the common response in all societies to other cultures is to judge in terms of values and customs of their own familiar culture አሁን ካልቸራል ዲፈረንስስ ማለት የባህል ልዩነት ነው ያ የባህል ልዩነት ምንድነው አንዱን ባህል ከሌላው ባህል ጋር ጀጅ መደራረግ ነው ወይም ያንዱን ሶሳይቲ ባህል ቫልዩ መስጠት ነው አሁን እዚህ ጋር ከነሱ ውስጥ አንዱን ኢትኖሴንትሪዝም ካለን ኢትኖሴንትሪዝም is refers to the tendency to see the behaviors the beliefs the values and the norms of one's own group as the only right way of living and to judge others by those standards ይሄ ምንድነው ኢትኖሴንትሪዝም it's selfishness ነው ያ selfishness ምንድነው የኔ ባህል ብቻ ወይም ያንድ ሰው ባህል ብቻ ትክክለኛው ባህል ነው ወይም የኔ ባህል ብቻ ከሌሎቹ ይበልጣል ወይም the right way of living ወይም የኔ ባህል ብቻ ነው ትክክለኛውን የህይወት መንገድ የሚያሳየው ብለው ያምናሉ ወይም ያ አስተሳሰብ ምን ይባላል ኢትኖሴንትሪዝም ይባላል ሌሎችንም ጀጅ የሚያደርገው በራሳቸው ካልቸር ፐርስፔክቲቭ ሳይሆን በራሱ ወይም አሁን ለምሳሌ እኔ አሁን ኢትኖሴንትሪስት ከተባልኩ ምንድነው እንትን ነው የኔን ባህል ወይም የኔን ኖር ምንድነው ከፍተኛው ነው ወይም የኔ the best ነው ብዬ አስቤ የሌሎቹንም ባህል ጀጅ ማድረገው በኔ ባህል ፐርስፔክቲቭ ነው የሌሎችንም አይን ማየው ወይም የሌሎችን የባህል አይን ማየው በምንድነው በራሴ አይን ፐርስፔክቲቭ ነው ማለት ነው this is the meaning of ethnocentrism it's not characteristics only of a complex modern society ethnocentrism results in prejudice about people from other culture and the rejection of their aligned ways እዚህ ጋር ምንድነው ኢትኖሴንትሪዝም ሪዛልት የሚያደርገው ፕሪጁዲስ ነው መበደል ነው ወይም ማግለል ነው ሌሎችን ፒፕሎች ወይም ሌሎችን ካልቸር ማግለል ነው የራስን አስበልጦ የሌሎችን ማግለል ወይም የሌሎችን መበደል ነው and the rejection of their aligned ways እዚህ ጋር ስለ aligned ways ያወራን ነበር አይደል መግዴ እዚህ ጋር aligned ways ምን ትያለሽ እዚህ እሺ alien ways ስንል ለምሳሌ አንድ ማህበረሰብ ያለውን ባህል የራሱን ትክክል አድርጎ መቀበል የሌሎችን ደግሞ እንዳልተፈጠረ ምድር ላይ እንዳለ ወይም እንደሌለ ወይም ትክክለኛ እንዳልሆነ አድርጎ መቀበል የሚለውን ሐሳብ የያዘ ነው ማለት ነው so it's the most selfish ነው በቃ it's most pessimistic የሆነ view ነው ኢትኖሴንትሪዝም ማለት ነው እሺ
ቀጥለን የምናየው cultural relativism ምንድነው ወይም አንጻራዊነት ምንድነው በባህል ውስጥ ስንል the concept of cultural relativism states that cultures differ so that a cultural trait, act or ideas has no meanings but its meanings only within its cultural setting. cultural relativism ወይም ባህል አንጻራዊነት ምንለው ምንድነው ካልቸሮች ወይም ባህሎች ዲፈር ያደርጋሉ ይለያያሉ በካልቸር ውስጥ ያሉ ባህሪያቶች አክት ምን ተገብራቸው ነገሮች ሐሳቦቻችን ምንም ሚኒንግ የላቸውም ትርጉም የላቸውም ከምንኖርበት ካልቸራል ሴቲንግ ወይም ከምንኖርበት ማህበረሰብ ያን ባህል ከሚከተል ማህበረሰብ ውጪ ማለት ነው cultural relativism suspends judgment and views about the behavior of people from the perspective of their own culture. cultural relativism judge የሚያደርገው ወይም ሰዎችን የሚዳኘው በምንድነው ራሳቸው ባህል ውስጥ ባለው perspective ወይም ባላቸው እይታ ነው judge የሚያደርገው ማለት ነው every society has its own culture which is more or less unique ሁሉም የማህበረሰብ የራሱ የሆነ ባህል አለው ከሌላው በጣም የተለየም ሊሆን ይችላል ወይም ብዙም ያልተለየ ሊሆን ይችላል ብሎ cultural relativism ባህልን በዚህ መንገድ ገልጾታል ማለት ነው እሺ ሶ ስለ cultural relativism እንደዚህ ካወራን ቀጣይ የምናወራው ምንድነው respect of cultural differences ማለትም ይሄ ለባህል ልዩነት ያለን ሪስፔክት በምን ይገለጻል የሚለው ላይ ስንሄድ የመጀመሪያው appreciating cultural diversity cultural diversity ይሄ ማለት የካልቸራል ዳይቨርሲቲ ማለት ዳይቨርሲፋይድ የሆነ ካልቸሮች አሉ ወይ መልቲ ዳይቨርስ ብዙ አይነት ካልቸሮች አሉ እነዛን ካልቸሮችን ማድነቅ እነዛን ባህሎችን ማድነቅ ማለት ነው ሁለተኛው accepting respecting other cultures የሌሎችን ካልቸር የሌሎችን ባህል ወይ ማጠገባችን ያሉ የሌሎችን ባህል መቀበልና ማክበር ይሄም cultural differences እንዴት ሪስፔክት እንደምናደርግ የሚያሳየን ወይ ነው ሶስተኛው trying to understand every culture and its elements in terms of its own context and logic አሁን the basic thing ነው አሁን ምንድነው ካልቸሮችን አንደርስታንድ የምናደርግበት ወይ በራሳችን ፐርስፔክቲቭ ሳይሆን በካልቸሩ ወይም በነዛ ሰዎች ካልቸር ፐርስፔክቲቭ ነው ማየት ያለብን በራሳችን ከሆነ it will be ethnocentrism but understand የምናደርገው ካልቸሮችን በምንድነው in terms of its own context and logic የዛን ሰው ካልቸር ልናውቅ የምንችለው እሱ በሚመራበት ካልቸር መሰረት ወይም ህግ ነው በራሳችን ፐርስፔክቲቭ እንዳይሆን ነው የሚለው አራተኛው knowing that a person's own culture is only one among and recognizing that what is immoral ethical acceptable etc in one culture may not be so in another culture እዚህ ጋር ምንድነው knowing ማወቅ ነው ያንድን person's own culture ማወቅ ነው ግን ያን ስናገር ሪኮግናይዝ ማድረግ ያለብን ነገር አለ ኢሞራሊቲ ነው ኢቲካሊቲ ነው አክሰፕታቢሊቲ ነው ኢንአክሰፕታቢሊቲ ነው የሚለውን ነገር አውቀን ማወቅ አለብን ወይም ነው መረዳት አለብን ማለት ነው ያንድ ፐርሰናል ኦን ካልቸር ስናቅ ምንድነው ኢሞራል ነው አይደለም ኢቲካል ነው አይደለም አክሰፕታብል ነው ኢንአክሰፕታብል ነው የሚለውን ነገር ማየት ወይም መገምገም አለብን ማለት ነው ሶ እነዚህ የሚያሳዩት ምንድነው they are the way if you want to respect the cultural differences የባህል ልዩነትን ሪስፔክት ወይም ለማክበር ወይም ለመቀበል የሚያስፈልጉን ዌዎች ወይም ሜቶዶች እነዚህ ናቸው ማለት ነው እሺ እስካሁን ድረስ ኢቫሉዌቲንግ ካልቸራል ዲፈረንስ ውስጥ በሚለው ኢትሮሴንትሪዝም ምን እንደሆነ አየን ካልቸራል ሪላቲቪዝም ምን እንደሆነ አየን እነዚህ ባህልን ልንገመግምባቸው የምንችላቸው ነገሮች ናቸው ሶስተኛው ደግሞ ሂዩማን ራይት ነው በሰው መብት ዙሪያ ካልቸርን ልንገመግም እንችላለን ማለት ነው ሂዩማን ራይትስ አር ራይትስ ቤዝድ ኦን ጀስቲስ ኤንድ ሞራሊቲ ቢዮንድ ኤንድ ሱፐሪየር ቱ ፓርቲኩላር ካንትሪስ ካልቸርስ ኤንድ ሪሊጅንስ በተለያዩ ሃይማኖቶች ሊሆን ይችላል በተለያዩ ባህላት ሊሆን ይችላል ወይም በተለያዩ ሀገራት ውስጥ ያሉ የሁሉም የበላይ ወይም ሱፐሪየር የሆነ ነገር ነው ምን ሂዩማን ራይት ወይም የሰው ልጅ መብት ብለን የምንጠራው ማለት ነው Human rights include the right to speak freely, to hold religious beliefs without persecution, and to not be murdered, injured, or enslaved or imprisoned without charge.
የሰው ልጅ መብት ምንላቸው ኮመንሊ የሚታወቁት ለምሳሌ ሐሳብን በነጻነት መግለጽ ሊሆን ይችላል የፈለግነውን አይነት እምነት ወይም ሃይማኖት መያዝ ሊሆን ይችላል ያለ መገደል ያለ መጎዳት ወይም ባሪያ ያለ መሆንና ያለ ምንም ቻርጅ ያለ ምንም ክስ ወይም መረጃ ምን አለማድረግ አለመታሰር የምንለው መብቶች የምናቃቸው የሰው ልጅ መብቶች ናቸው እነዚህን የተከተለ መሆን አለበት anthropologists respect human diversity አንትሮፖሎጂስቶች ያከብራሉ ማለት ነው ከዚህ ቀጥሎ ምናየው ምንድነው cultural change ምንድነው የሚለውን ስናይ cultural change can occur as a result of the following mechanism cultural change ወይም የባህል ለውጥ በምን አይነት ምክንያቶች ይመጣል የሚለውን ደግሞ ቀጥለን ምናየው ይሆናል ማለት ነው እሺ ሶ ካልቸር ቼንጅ ላይ ከመጣን የባህል ለውጦች ከምንላቸው የመጀመሪያው ሜቶዶች ዲፊዥን ነው diffusion is the process by which cultural elements are borrowed from another society and incorporated into the culture of the recipient group is called diffusion ማለት የባህል መወራረስ ማለት ነው ይሄን በምን ምሳሌ ሰጣችሁ ወደድኩኝ ጣሊያን ኢትዮጵያን በወረረ ጊዜ በኢትዮጵያ ላይ የሰየማቸው ስሞች አሉ ለምሳሌ በአዲስ አበባ በተለይ ያሉ ሰፈሮች አሉ ፒያሳ ሜክሲኮ አሁን እነዚህ የመጡት ከምንድነው ከጣሊያንኛ ነው ሶ አሁንኛ ይሄንን ቃል አክሰፕት አድርገን እየተቀበልነው ነው ወይም የወረስነው ነው ከማን ከጣሊያን ሶ this is the one of the example of diffusion ማለት ነው diffusion is a direct when two cultures trade with intermarry among or wage war or one another አሁን ለምሳሌ እነዚህ diffusion direct የሆኑ ነገሮች ናቸው ይሄ እንዴት ይፈጠራሉ ለምሳሌ አሁን ጋብቻ ሊሆን ይችላል ለምሳሌ የአንድ ዜጋና ሌላ ዜጋ ጋብቻ ሊሆን ይችላል ዌጅ ዋር ለምሳሌ አሁን ዋር ለምሳሌ አሁን በኢትዮጵያና በጣሊያን ጊዜ የነበረው ዋር ነበረ ሁለተኛው ሲወሩን ማለት ነው የዛኔ ነው እነዚህ አይነት ፒያሳ ሜክሲኮ የሚባሉትን ቃሎች ራሱ እኛ ተቀበለን አሁን የምንጠቀምበት so diffusion as a result of this process ሊመጣ ይችላል diffusion is forced when one culture subjects another and imposes its customs of the dominated group ይሄ ደግሞ diffusion በሌላ መልኩ ሊታይ ይችላል ለምሳሌ አሁን አንድ ካልቸር ከሌላው ካልቸር ያንሳል ከተባለ ወይም አንድ የሆነ ዶሚኔትድ የሆነ ግሩፕ ካለ ያ ዶሚኔትድ ግሩፕ በግዴታ እነዛ ሰብጀክትድ ወይም ዝቅተኛ ሚላቸውን ሶሳይቲዎች የሱን ካልቸር እንዲቀበሉ ያደርጋል ማለት ነው so forcefully ያንን ለመጠቀም ይችላል diffusion is indirect culture spread by the mass media and advanced information technology እንደገና diffusion ደግሞ በኢንዳይሬክት ሜተድም ራሱ ስፕሪድ አፕ ወይም ሊስፋፋ ይችላል ለምሳሌ አሁን ይሄ ማስ ሚዲያ አሁን ሶሻል ሚዲያ አለ አድቫንስድ ኢንፎርሜሽን ቴክኖሎጂ አለ አሁን በእነዛ ውስጥ የምንሰማው ነገሮች አሉ እንትን ቃላቶች ሊሆን ይችላሉ ወይም አለባበስ ሊሆን ይችላል አሁን እነሱን አይተን እኛ ጋር አምጥተን ከተገበርነው ምንድነው ቦሮ አደረግን ወይም ዲፊውዝ አደረግን ማለት ነው እሺ ሌላኛው አኪልትሬሽን ምንለው ነው acculturation ማለት የውጭ ሀገር ባህልን መቀበል ማለት ነው it's the exchange of cultural features that results when groups have continuous first hand contact ተከታታይነት ያለው ከሌላ ባህል ጋር ተከታታይነት ያለው continuous የሆነ ሪሌሽን ካለን in this situation ለምሳሌ ካልቸሮች ምን ሊሆን ይችላሉ ኤክስቼንጅ ሊሆን ይችላሉ ወይም ሊለዋወጡ ይችላሉ ማለት ነው ለምሳሌ የምንመገባቸው ምግቦች የምንሰራባቸው ሬሲፒዎች ሙዚቃ ሊሆን ይችላል ዳንሶች አለባበሳችን የምንጠቀምባቸው መሳሪያዎችና ቴክኖሎጂዎች አኩልትሬሽን ወይም የሌላውን ከውጭ ያለውን ባህል እንድንለምድ ሊያደርጉን ይችላሉ ማለት ነው የመጨረሻው ደግሞ ኢንቨንሽን ነው ኢንቨንሽን ስንል ፈጠራ ነው it's a process by which humans innovate creatively finding solutions to problems that are a third mechanism of cultural change የባህል መለወጥ ምክንያት ከሆኑት ውስጥ ለምሳሌ ሶስተኛው ምንለው ኢንቨንሽን ወይም ፈጠራ ምንለው ነው ሰዎች በፊት የነበረው ፈጠራዎችን በሚያሻሽሉ ጊዜ ወይም ክሬቲቭ በሚሆኑ ጊዜ አዲስ ነገር በሚፈጥሩ ጊዜ ባህል ሊቀየር ወይም ሊለወጥ ይችላል ማለት ነው እሺ ሶ እነዚህ ምንድናቸው ካልቸራል ቼንጅ ሜካኒዝም ናቸው ሌላኛው ግሎባላይዜሽን ነው ግሎባላይዜሽን ያው ብዙ ጊዜ አይተናል ይሄ ሉላዊነት ማለት ነው ግሎባላይዜሽን ማለት globalization is encompasses a series of processes including diffusions and acculturations globalization ሉላዊነት ማለት ዓለምን በአንድ ግሎብ ስር ውስጥ ማካተት ማለት ነው this is the means of the globalization
ቀጣይ የምናየው ties that connect ነው። አሁን ties that connect marriage family kinship የሚባል ነገር አለ። እነዚህ ምንድናቸው? ኮኔክቲንግ ሜቶዶች ናቸው ወይም አንድ ሶሳይቲ ከሌላ ሶሳይቲ ጋር እንዴት ኮኔክት ሊደራረግ ይችላል የሚለውን ሜተድ ነው የሚያሳየው። የመጀመሪያው ሜሬጅ ነው። is almost all known societies recognize marriage. The ritual of the marriage marks a change in status for a man and a woman. It's the acceptance of by society of the new family that is formed. marriage ወይም ጋብቻ ማለት የምናውቀው ምንድነው? ሁሉም ሶሳይቲዎች የሚቀበሉት ነው፣ ሪኮግናይዝ የሚያደርጉት ነው። ሁለተኛ ደግሞ የዛን ወንድ ወይም የዛን ሴት ስታቹ ቼንጅ ሊያደርግ ይችላል ወይም ያሉበትን ሁኔታ ሊቀይር የሚችል ምንድነው ትስስር ነው ወይም መስተጋብር ነው ሜሬጅ ማለት ነው። ሶ ties that connect ማለት ምንድነው? ሶሳይቲዎችን ወይም ካልቸራል ግሩፖችን ኮኔክት የምናደርግበት የመጀመሪያው ዌይ ምንድነው? ጋብቻ ነው ወይም ሜሬጅ ነው ማለት ነው። ሶ ሜሬጅን በቀላሉ ዲፋይን ልናደርገው አንችልም፣ ብዙ ዴፊኒሽኖች አሉት። ሶ እነዛን ዴፊኒሽኖችን አብረን እናያለን ማለት ነው። እሺ ቀጣይ የምናየው rules of marriage ጋብቻ ህጎች ምንድናቸው ወይ መርሆች ምንድናቸው የሚለውን ስናይ societies also have rules that state whom one can and cannot marry ማህበረሰቦች ምንድናቸው አንድ ሰው ሊያገባው የሚገባውና ማግባት የማይችለውን የሚያስቀምጡበት ህጎች ወይም ደንቦች አሉ ማለት ነው። Every society knows too anthropology has established for itself some types of rules regulating mating or sexual intercourse ከሌሎች ጋር በሚኖረን ግንኙነት ለምሳሌ በጋብቻ ዙሪያ ደግሞ ስታብሊሽ ያደረጓቸው ህጎች ወይም ደንቦች አሉ። ቅድም እንዳልኩት ማግባት ያሉብንን ወይም ማግባት የሌሉብንን ሶሳይቲው ዲፋይን አድርጎ አስቀምጦልናል ማለት ነው። The most common form of prohibition is mating with certain type of kins that are defined by the society as being inappropriate sexual ፓርትነርስ ወይም አጋሮች ምንላቸው ግንኙነት ያላቸው ጥንዶች ወይም አጋሮች ሊሆኑ አይገባም ብሎ ፕሮሂቢት ያደረገው ሶሳይቲው የነቀፈውን ለምሳሌ ኪን ወይም ብለድ ሪሌሽን ወይም ዝምድና ሊሆን ይችላል በእነሱ ዙሪያ ያሉ ህጎች አሉ ማለት ነው በጋብቻ ዙሪያ። This prohibition on mating with certain categories of related known as incest taboos. Incest taboos ምንለው እነዚህ በዘመዶች መካከል ለምሳሌ የሚደረግ ጋብቻ ወይም የሚደረግ ግንኙነት አብዛኛው ሶሳይቲ ምን ያደረገው ነው ፕሮሂቢት ያደረገው የነቀፈው ወይም ያወገዘው ነው ማለት ነው። Marriage is a permanent legal union between a man and a woman. Marriage ወይም ጋብቻ ምንለው ቋሚ የሆነ ህጋዊ የሆነ ጥምረት ወይም ህብረት ነው በወንድና በሴት መካከል ያለ ነገር ነው ብለን ዲፋይን ልናደርገው እንችላለን ማለት ነው። It's an important institution without which the society could never be sustained. አሁን ሶሳይቲ ወይም ማህበረሰብ ሰስቴን ሊደረግ አይችልም ነበር ምን ባይኖር ጋብቻ ባይኖር ነው። ስለዚህ ኢምፖርታንት የሆነ ኢንስቲትዩሽን ነው በጣም አስፈላጊ የሆነ ተቋም ነው ብለን ልንገልጸው እንችላለን ማለት ነው። እሺ ሶ እነዚህ ይሄ የሚገልጽልን ስለ ሜሬጅ ከሆነ it's the one of the ties that connect the social group ካልን እዚህ ጋር ሜሬጅ ላይ ሜት ሴሌክሽን አለ ወይም ጓደኛ እንዴት ነው ሴሌክት የምናደርገው የሚለው ነገር አለ። በኢትዮጵያ ውስጥ አብዛኛውን ጊዜ ሴሌክት የምናደርገው ቤተሰብ መርጦልን በድሮ ጊዜ ማለት ነው። አሁን በፍላጎት ሆናል ሴሌክት የምንደራረገውና እዚህ ጋር ሁለት ነገሮች አሉ ሜት ሴሌክሽን ላይ exogamy እና endogamy የሚባል ነገር አለ። Exogamy is the rule by which a man is not allowed to marry someone from his own social group. Exogamy ማለት አንድ ሰው ወይም አንድ ጎረምሳ ማግባት ያለበት በራሱ ሶሻል ግሩፕ ላይ ያለ ሲሆን ሌላ ሶሻል ግሩፕ ነው። ለምሳሌ አሁን ያ ጎረምሳ አፋር ላይ ተወለደ ከሆነ ማግባት ለምሳሌ ጋምቤላ ያለችውን ልጅ ካገባ ምን ይባላል? ኤክሶገሚ ይባላል። ኦኬ ዲፈረንት ሶሻል ግሩፕ ከተጋቡ ማለት ነው። ሁለተኛው ኢንዶገሚ ነው። It's the rule of endogamy requires individuals to marry within their own group and forbids them to marry outside. Religious groups such as Amish, Mormons, Catholics and Jews have the rules of endogamy. Endogamy ማለት ተመሳሳይ እምነት ተመሳሳይ ባህል ያላቸው ሰዎች ሲጋቡ ማለት ነው። ወይም እዛ ጎረምሳው እዛው ያለችውን ሴት በአካባቢ ያለችውን ሴት ሲያገባ ማለት ነው። ይሄ ለምሳሌ
አሁን ለምሳሌ አሁንም ከአፋር ሳንወጣ አፋር ያለው ጎረምሳ አፋር ያለችን ልጃገረድ ካገባ ይሄ ምንድነው ኢንዶገሚ ነው ሁለቱም በካልቸር በወግ በትውፊት በስርዓት ምንድነው ተመሳሳይ ነገር ነው ያላቸው ሶ ያ ኢንዶገሚ ነው ኤክሶገሚ ደግሞ ከራሱ ሶሻል ግሩፕ ወጥቶ ሌላ ሰው ካገባ ደግሞ ኤክሶ ነው ኤክሶ ያው በስሙ ይታወቃል ኤክሶ ከሆነ ከውጪ ነው ኢንዶ ከሆነ ደግሞ ውስጥ ነው ማለት ነው እሺ ወደ ቀጣዩ ስንሄድ የምናየው ሌላኛው mating selection ምንድነው preferential cousin marriage የምንለው ነው a common form of preferred marriage is called preferential cousin marriage and it's practiced in one form or another in most of the major regions of the world ዓለማችን ላይ ባሉ ሀገራቶች ወይም ባሉ ብሔረሰቦች ውስጥ የሚዘወተር አይነት ጋብቻ ነው preferential cousin marriage የምንለው kinship system based on lineage distinguished between two different types of first cousins በመጀመሪያ ከዝኖች ሊሆን ይችላሉ ለምሳሌ cross cousin በመላቸው are children of siblings of the opposite sex that is one's mother's brother and children and one's father's sister's children cross cousin marriage የምንለው ለምሳሌ የአንድ እናት የወንድም ልጆችና የአንድ አባት የእህት ልጆች የሚያደርጉት ጋብቻ cross cousin marriage ወይም preferential cousin marriage እንለዋለን ይሄ የተለመደ አይነት ጋብቻ ነው በፊት በነበሩት አገዛዞች ለምሳሌ አሁን በኤዥያ ባሉ ሀገራቶች ውስጥ ህንድ ባሉ ሀገራቶች ውስጥ ምንድነው የተለመደ አይነት ጋብቻ ነው ለምሳሌ ስልጣን ካለ ወይም ንጉሰ ነገስትነት ምናምን ካለ ያ ስልጣን በቤተሰብ ውስጥ እንዲቀር የሚደረግ የጋብቻ አይነት ነው ማለት ነው አሁን እንኳን ብዙም የተለመደ አይደለም እየቀረ የመጣ ነገር ነው ነገር ግን በፊት በነበሩት ትላልቅ ዓለማችን ላይ ያሉ ሪጅኖች የሚያዘወትሩት አይነት ሜሪጅ ወይም ጋብቻ ነበር ማለት ነው እሺ ሶ ስለ preferential cousin marriage እንዴት አወራን ቀጣይ የምናየው ስለ number of spouse ነው spouse ማለት ምን መሰላችሁ የትዳር አጋር ማለት ነው spouse ማለት የትዳር አጋር ነው እዚህ ጋር ብዙ አይነት የስፖዝ አይነቶች አሉ ወይም የትዳር አጋሪ ወይም ያገባብ አይነቶች አሉ ለምሳሌ መጀመሪያው ሞኖጋሚ ነው ሞኖጋሚ ማለት the marriage of one man to one woman at a time ይሄ ማለት አንድ ባል ከአንድ ሚስት ጋር ያለው ጋብቻ ወይም ትዳር ምን ይባላል ሞኖጋሚ ይባላል polygamy ደግሞ ማለት a marriage of a man or a woman with two or more mates polygamy ደግሞ ማለት ወንድ ሊሆን ይችላል ወይም ሴት ሊሆን ይችላል ብዙ የትዳር አጋር ያለው ምን ይባላል ይሄ polygamy ይባላል so polygamy ሁለቱንም ያጠቃልላል ማለት ነው either men or women ወይም አንድ ወንድ ሊሆን ይችላል ወይም አንድ ሴት ሊሆን ይችላል ብዙ የትዳር አጋር ካላቸው ወይም ካላት ወይም ከአንድ በላይ ያለ የትዳር አጋር ካላት ያ የትዳር ሁኔታ ምን ይባላል ፖሊጋሚ ይባላል ፖሊጋሚ ደግሞ አሁን በሁለት ይከፈላል የመጀመሪያው ፖሊጋይኒ እና ሁለተኛው ፖሊያንዲ ነው ፖሊጋኒና ፖሊያንዲ ነው ፖሊጋይኒ ምንለው ያገባብ አይነት ምንድነው አንድ ወንድ ሁለት ወይም ከዛ በላይ ሚስት ሲኖረው ምን ይባላል ፖሊጋይኒ ይባላል አንድ ወንድ ሁለት ወይም ከዛ በላይ የሆኑ ሚስት ሲኖሩት ፖሊጋይኒ ይባላል ፖሊያንዲ ደግሞ ምንለው ምንድነው the marriage of a woman to two or more men at a time የፖሊጋይኒ ተቃራኒ ነው ፖሊያንዲ ይሄ ምንድነው ደግሞ የሚለው ምንድነው አንድ ሴት ወይም አንድ woman ምንድነው ከሁለት ወይም ከዛ በላይ የሆኑ ወንዶችን ስታገባ ምን ይባላል ወይም የትዳር አጋር ሲኖራት ፖሊያንዲ ይባላል ይሄን ቃል መለየት ያለባችሁ አንዲና ጋይኒ ከተባለ አንድ ወንድ ብዙ ሚስቶች ሲኖሩት ነው ፖሊያንዲ ደግሞ ከተባለ አንድ ሴት ብዙ የትዳር አጋር የሚሆኑ ወንዶች ሲኖሯት ነው ማለት ነው So marriage of a man with two or more sisters at a time is called sororal polygamy እዚህ ጋር ደግሞ ምንድነው የሚለው አንድ ወንድ ብዙ ሲስተሮች ማለት እህታማቾችን ከሁለት ወይም ከዛ በላይ የሆኑ እህታማቾችን ካገባ ምን ይባላል ደግሞ ያ sororal polygamy ይባላል ማለት ነው when the co-wives are not sisters the marriage is termed as non-sororal polygamy ይሄ ደግሞ ምንለው ምንድነው ዋይፍ እነዛ ሚስቶች አሉ አይደለ እሱ ያገባቸው ደግሞ ሲስተሮች ካልሆኑ ምን ይባላል እነዛ non-sororal polygamy ይባላል ማለት ነው
እዚህ ጋር ለምሳሌ አንድ ተጫዋች አለ የብራዚል ተጫዋች ሄልክ የሚባለው ሰውዬ እህታማቾችን አግብቷል በአንድ ቤተሰብ ማለት ነው አሁን እሱ ምን ያደርግ ነው የሚባለው ሶሮዋል ፖሊጋሚ አድርጓል የሚባለው ማለት ነው እሺ ሌላኛው what are the advantages and disadvantages of polygamy marriage ምንለው ነው polygamy marriage የራሱ የሆኑ አድቫንቴጆች አሉት እና ዲስአድቫንቴጆች አሉት ማለት ነው ለምሳሌ having two or more wives is often seen as a sign of prestige እንደ ክብር ነው የሚታየው ለምሳሌ ሁለትና ከዛ በላይ የሆኑ ሚስቶች ሲኖሩን ማለት ነው ስለዚህ ይሄ የፖሊጋሚ marriage ምንድነው አድቫንቴጅ ወይም ጥቅም ነው ብለን ልንገልጸው እንችላለን ማለት ነው ሁለተኛው ምንድነው having multiple wives means wealth power and status both for the polygamous husband wives and children polygamy marriage ሌላ የሚሰጠን ጥቅም ምንድነው ለምሳሌ ብዙ ሚስቶች ሲኖሩን ያለን የሀብት መጠን ሊሆን ይችላል ኃይል ሊሆን ይችላል እና ያለንበት ሁኔታ ምን ሊያደርግ ይችላል ሊሻሻል ይችላል ለምሳሌ ለሃዝበንዱም ሊሆን ይችላል ለባልየውም ሊሆን ይችላል ለሚስትና ለልጆቹም ሊሆን ይችላል ማለት ነው ሌላኛው it produces more children who are considered valuable for future economic and political asset ኢኮኖሚያዊ ወይም ፖለቲካዊ ጥቅም ሊኖረው ይችላል ለምሳሌ ብዙ ልጆች ሲኖሩን ይሄ ለወደፊታችን ያለው ኢኮኖሚና ፖለቲካል ጥቅም ሊኖረው ይችላል ብሎ ገልጾታል ማለት ነው ስለዚህ ብዙ ልጆች እንዲኖረን ማድረግ መቻሉ የፖሊጋሚ marriage አድቫንቴጅ ነው ብለን እንወስደው እንችላለን ማለት ነው ሌላኛው ኢኮኖሚክ አድቫንቴጁ ምንድነው ስንል ለምሳሌ it encourages to work hard more cows and goats for more wives ለምሳሌ ኢኮኖሚክ አድቫንቴጅ ምንድነው አንድ ወንድ ብዙ ሚስቶች አሉት ማለት ብዙ ቤት ያስተዳድራል ማለት ነው ስለዚህ ጠንካራ ሰራተኛ እንዲሆን ኢንኮሬጅ አድርጎታል ወይም አበረታቶታል ማለት ነው ሌላኛው ድሮባክስ አለው አሁን ፖሊጋሚ በጣም ድሮባኮች አሉት ወይም ድክመት ምንላቸው አሉት jealousy among the co-wives who frequently compete for the husband's attention polygamy ምንድነው ብለናል አንድ ወንድ ብዙ ሴቶችን ሲያገባ ነው ብለናል ሁለትና ከዛ በላይ የሆኑ ሴቶችን ሲያገባ ነው ብለናል ስለዚህ በዚህ መሰረት ለምሳሌ በሚስቶቹ መካከል ምን ሊኖር ይችላል jealousy ወይም ቅናተኝነት ሊኖር ይችላል እና competition ውድድር ሊኖር ይችላል ማለት ነው የባልየውን attention ለማግኘት ማለት ነው ወይም የሱን ትኩረት ለማግኘት ማለት ነው አይ በጣም የሚገርም ነው እውነት አንትሮፖሎጂ እንደዚህ ፈታ ያደረገን ነው ያለው ቀጣይ ስንል ኢኮኖሚክ ኮንሲደሬሽን ኦፍ ሜሬጅ የሚለው ነገር ነው ኢኮኖሚክ ኮንሲደሬሽን ኦፍ ሜሬጅ ማለት አሁን ሜሬጅ በኢኮኖሚ ሁኔታ ሲታይ most societies view as a binding contract between at least the husband and the wife in many cases between their respective families as well so the transfer of rights is accompanied by the transfer of some type of economic consideration so ትዳሩ ሲገባ መቼስ ኢኮኖሚ ኮንሲደር ይደረጋል ማለት ያላቸው የገንዘብ አቅም ወይም የገንዘብ መጠን ኮንሲደር ተደርጎ ነው ወደ ትዳር ውስጥ የሚገባው so አሁን ይሄ ኢኮኖሚክ ኮንሲደሬሽን ላይ ሶስት ነገሮች አሉ የመጀመሪያው bride price ነው it also known as a bride wealth it is the compensation given upon marriage by the family of the groom to the family of the bride ይሄ ምንድነው ይሄ በጋብቻ ጊዜ ለወንድ ቤተሰብ ወይም ለሴቷ የሚሰጥ ምንድነው ይሄ ሀብት አቅም እንበለው ምን በለው እሺ bride price ምንለው ምንድነው ወይም bride wealth ምንለው ካሳ ነው ለምሳሌ የግሩሙ ወይም የሙሽራው ቤተሰብ ለሴቷ የሚሰጠው ገንዘብ ነው በስታገባው ማለት ነው እኔ ስላላገባው ነው ያወቅኩት ለዛ ነው እሺ በጣም ደስ ይላል bride service ደግሞ when the groom works for his wife family this is known as bride service ደግሞ ምንለው ይሄ ወንድየው ወይም ባልየው ለሚስቱ ቤተሰቦች ሲሰራ ነው ኦኬ ሲተጋ ለነሱ ሲሰራ ወይም ሲተጋ ምን ይባላል አገልግሎት ሲሰጥ bride service ይባላል ማለት ነው bride price እንዳለው ወንድየው ቤተሰብ ለልጅቷ ወይም ለሴቷ ቤተሰብ የሆነ የካሳ የሚሆን ገንዘብ ሲሰጣቸው
አሁን ገጥቶኛል። እሺ ወደ ቀጣዩ ስንሄድ የምናየው እሺ ሌላኛው ደግሞ ሶስተኛው ዳውሪ ነው። ዳውሪ የምንለው ምንድነው? እዚህ ጋር የሚያሳየን a dowry involves a transfer of goods or money in the opposite direction። አሁን ቅድም ካለ opposite direction ቅድም from the groom to the bride ነው ያለው አይደለ? አሁን ደግሞ from the bride to the groom ነው። ከሙሽሪት ለሙሽራ from the bride's family to the groom's family። ለምሳሌ የሴቷ ቤተሰቦች የሴቷ ሙሽራ ቤተሰቦች ለወንዱ ሙሽራ ቤተሰቦች የሚያደርጉት የሚያስተላልፉት ገንዘብ ሊሆን ይችላል ወይም እቃ ሊሆን ይችላል። አሁን እንደዚህ አይነት ዳውሪ የተለመደው ለምሳሌ ህንድ ሀገር ውስጥ የሴቷ ቤተሰቦች ናቸው ምን ለወንዱ ቤተሰብ ምን የሚያደርጉት ገንዘብ ወይም የተለያየ እቃ የሚሰጡት ማለት ነው። ምክንያቱም ሙሽሪቷ ከተጋባች ወዲያ የምትሄደው የወንዱ ወይም የባልየው ቤተሰብ ጋር ስለሆነ ነው። ቀጥለን ደግሞ ፖስት ማርቻል ሬዚደንስ የሚለውን እናያለን። ከተጋቡ ወዲያስ የት ነው የሚኖሩት የሚለውን ስናይ where the newly married couple lives after the marriage ritual is governed by cultural rules which is referred to as post marital residence rule። post marital residence የምንለው ደግሞ ከተጋቡ ወዲያ የት ይኖራሉ የሚለውን ስናይ ነው። እነዚህ የተጋቡት ሰዎች ከጋብቻው በኋላ ምንድነው የሚያደርጉት? በጋብቻው በእነሱ ባላቸው ባህል መሰረት ምን ያደርጋሉ? የሚኖሩት የት ነው? ሴቷ ጋር ነው? ቤተሰብ ጋር ነው? ወይ ወንዱስ ቤተሰብ ጋር ነው? ወይስ ለብቻቸው ነው የሚኖሩት የሚለውን ጋይድ የምናደርግበት ነው ማለት ነው። የመጀመሪያው ሩል ምንድነው? ፓትሪ ሎካል ሬዚደንስ የምንለው ነው። ፓትሪ ሎካል ሬዚደንስ የምንለው the married couple lives with or near the relative of the husband's father። የባልየው ቤተሰብ ጋር ሊሆን ይችላል ወይም የባልየው ቤተሰብ ቅርብ ሊሆን ይችላል ሲኖሩ አንድ ካፕሎች ጥንዶች ከተጋቡ ወዲያ የባልየው አባት ጋር ወይም የባልየው አባት ቅርብ ሲኖሩ ምን ይባላል? ፓትሪ ሎካል ሬዚደንስ እንለዋለን። ሁለተኛው ደግሞ ማትሪ ሎካል ሬዚደንስ የምንለው ነው። ማትሪ ሎካል ሬዚደንስ የምንለው ሜሪድ ካፕል የተጋቡት ጥንዶች የሚኖሩት ሪላቲቭስ ኦፍ ዘ ዋይፍ ሲሆን ነው። ከሚስትየዋ ቤተሰብ ወይም ዘመዶች ጋር ሲኖሩ ወይም ከሚስትየዋ ዘመዶች ወይም ቤተሰብ ቅርብ ሲኖሩ ማትሪ ሎካል ሬዚደንስ ብለን ልንጠራው እንችላለን ማለት ነው። እሺ አሁን ወደ ዋናዎቹ ጉዳይ እየሄድን ነው። ቀጣይ ደግሞ አቡን ይሄ በጣም የሚገርም ቃል ነው። አቡን ክሎካል ሬዚደንስ ደግሞ የሚባለው ምንድነው? the married couple lives with or near with the husband mother's brother። ይሄ የተጋቡት ባልና ሚስቶች ይሄ ከወንድምየው ከባልየው አጎት ጋር ለመኖር ካሰቡ ወይም እዛ ከኖሩ አቡኑ ክሎካል ሬዚደንስ ይባላል ማለት ነው። ቀጥሎ አምቢዮሊካል ወይም bilocal residence ደግሞ የሚባለው ምንድነው? the married couple has a choice of living with relatives of the wife or the relatives of the husband። ይሄ ምንድነው? የተጋቡት ጥንዶች ይሄ ከዘመድ አዝማድ ጋር ማለት ነው ወይም ከሚስት ወይም ከባል ወይም ከሚስት ዘመድ አዝማድ ወይም ዘመዶች ጋር ለመኖር ካሰቡ ወይም እዛ ከኖሩ አምቢዮሊካል ወይም ባይሎካል ሬዚደንስ ይባላል ማለት ነው። አቡን ክሎካል ይሄ ይገርማል። ከአጎት ጋር ነው የሚኖሩት ከባልየው አጎት ጋር ጥንዶቹ ከባልየው አጎት ጋር መኖር ከጀመሩ ነው አቡን ክሎካል ሬዚደንስ የሚባለው። ኒዮሎካል ደግሞ ሬዚደንስ የሚባለው it's the married couple forms an independent place of residence away from the relatives of either spouse። እዚህ ጋር ደግሞ ምንድነው? በቃ ይሄ ለብቻቸው የሚኖሩ ከሆነ ማለትም ወይም ከባልየው ወይም ከሚስትየው ዘመድ አዝማድ ጋር በቃ ከነሱ የወጡ ለብቻቸው ራሳቸውን ችለው የሚኖሩ ከሆነ ኒዮሎካል ሬዚደንስ ይባላል ማለት ነው። ቀጣይ የምናየው the main part ስለ ፋሚሊ ነው ማለት ነው። እሺ ፋሚሊ ወይም ቤተሰብ ምንድነው ስንል family is the basis of human society። ሰው ያለበት ማህበረሰብ ዋናው ነገር ምንድነው? ቤተሰብ ነው ብለን ልንገልጸው እንችላለን። it's the most important primary group in a society። primary የሆነ ዋና የሆነ ግሩፕ ወይም ቡድን ነው በአንድ ማህበረሰብ ውስጥ ወይም ሶሳይቲ ውስጥ ያለ ኢምፖርታንት የሆነ አስፈላጊ የሆነ ነገር ነው ብለን ልንገልጸው እንችላለን። the family as an institution is universal። አንድ ቤተሰብ ልክ እንደ ተቋም ምንድነው? ዩኒቨርሳል ነው፣ ሁሉን ያቀፈ ወይም ሁሉን የያዘ ነው ብለን ልንገልጸው እንችላለን። ሁሉም
ያለው ሁሉም ሊስማማበት የሚችል ነገር ነው ማለት ነው። It is the most permanent and the most pervasive of all social institutions. Most permanent ስንል ቋሚ የሆነ most pervasive ስንል ደግሞ በጣም ሰፊ የሆነ ጥልቅ የሆነ social institution ወይ ማህበራዊ ተቋም ነው ብለን ልንገልጸው እንችላለን ማለት ነው። The interpersonal relationships within the family make the family an endurable social unit. Endurable ስንል ሁሉን resist ማድረግ የሚችል ጠንካራ የሆነ ኢንተርፐርሰናል የሆነ ሪሌሽንሺፕ ምን ሊያደርገው ይችላል? ፋሚሊን ወይም ቤተሰብን ጠንካራ ሊያደርገው ይችላል ማለት ነው። Cultural anthropologists have identified two fundamentally different types of family structure, the nuclear family and the extended family. አሁን cultural anthropologists ወይም ስለ ባህል የሚያጠኑ anthropologists ፋሚሊን ወይም የቤተሰብን ስትራክቸር ቅርጽ ወይም አወቃቀር በሁለት መንገድ ገልጸውታል። የመጀመሪያው ኒውክሊየር ፋሚሊ የምንለው ነው። ሁለተኛው ደግሞ ኤክስቴንድድ ፋሚሊ የምንለው ነው። መጀመሪያ የምናየው the nuclear family የምንለው ነው። consisting of husband and wife and their children. The nuclear family is a two-generation family formed around the conjugal or marital union. በጋብቻ ምክንያት የተፈጠረ ባልየውንና የሚስትየውንና ልጆቻቸውን ብቻ ያዘ ሁለት ጄኔሬሽን ብቻ ያለው የፋሚሊ ስትራክቸር ምን እንለዋለን? ኒውክሊየር ፋሚሊ ብለን እንገልጸዋለን ማለት ነው። እሺ ሶ ሌላኛው የምናየው extended family ነው። extended family in society based on extended families blood ties are the more important than ties of marriage. extended family consists of two or more families that are linked by blood ties. ይሄ ምንድነው የሚለው extended family extended ማለት በጣም ሰፊ የሆነ ቤተሰብ ነው። ያ ሰፊ ቤተሰብ ወይም ከባል ወይም ከሚስት ምናምን ነው አይደለም፣ እንደ ኒውክሊየሩ አይደለም። ይሄ የደም ዝምድና ነው። በደም ዝምድና የተመሰረተ ቤተሰብ ምን ይባላል? extended family. so it's wide spread ነው ወይም it's a broad family society ነው ማለት ነው። ቀጣይ የምናየው function of marriage and family ነው። ጋብቻና ቤተሰብ መመስረት ወይም ቤተሰብ ለምን ጥቅም አለው ካለን የመጀመሪያው biological function ነው። the institution of marriage and family serves as biological, sexual and reproductive function. ይሄ ምንድነው የሚገልጸው? ባዮሎጂካል ፋንክሽን እንዲኖር ያደርጋል ማለት ሜሪጅ እና ፋሚሊ በመኖሩ ምክንያት ዘር ይባዛል አይደለ? ሴክሹዋል ወይም ሪፕሮዳክቲቭ ፋንክሽናችን ምን እያለ እየጎለበተ እያደገ ይመጣል ወይም ዘር እየተተካካ ይመጣል። so this is the one of the biological function of the marriage and family ማለት እንችላለን ማለት ነው። እሺ ቀጣይ የምናየው ኢኮኖሚክ ፋንክሽኑ ምንድነው ወይም ኢኮኖሚያዊ ተግባሩ ምንድነው ካልን marriage brings economic cooperation between men and women and ensure survival of the individuals in a society. በአንድ ማህበረሰብ ውስጥ ወይም በአንድ ባህል ተመሳሳይ ባህል ተመሳሳይ እምነት ያለው ማህበረሰብ ውስጥ ሰርቫይቭ እንድናደርግ በህይወት እንድንቆይ እንድንኖር ኢንሹር ያደርገናል ወይም ያረጋግጥልናል ማለት ነው። marriage brings economic cooperation ስንል ኮኦፕሬሽን ማለት ትብብር ነው። በወንድና በሴት መካከል ያለውን ትብብር ቋሚ የሆነ ነገር ወይም ህብረት ሊያሳየን ይችላል ማለት ነው። with the birth of offsprings the division of labor based on sex and generation come into play. with the birth of offspring ሲል ለምሳሌ ብዙ ልጆች በተወለዱ ጊዜ የሌበር ምን ይደረጋል? ዲቫይድ ይደረጋል ወይም የሌበር ክፍፍል ይኖራል ማለት ነው። ለምሳሌ in small scale societies family is a self-contained economic unit of production, consumption and distribution. አሁን ትንሽ በሆኑ ማህበረሰቦች ውስጥ ምንድነው ወይም self contained በሆኑ ራሳቸውን በቻሉ በኢኮኖሚ ራሳቸውን በቻሉ ሶሳይቲዎች ውስጥ ለምሳሌ ፕሮዲዩስ ማድረግ ማምረት፣ ኮንሱም ማድረግ መጠቀምና ዲስትሪቢዩት ማድረግ ማሰራጨት በዛ ፋሚሊ ውስጥ ነው ምን የተደረገው የተያዘው ማለት ነው። በዚህ ጊዜ ደግሞ ብዙ ሜሪጅ በመኖሩ ምክንያት ልጆች በመኖራቸው ምክንያት የሚኖረው ሌበር ምን ይደረጋል? ዲቫይድ ይደረጋል ማለት ነው። ስለዚህ ኢኮኖሚክ ጥቅም አለው ብለን ልንገልጸው እንችላለን። ሶስተኛው ሶሻል ፋንክሽን
social function ምንድነው የሚለውን ስናይ marriage is based on the desire to perpetuate one's family line የአንድን የቤተሰብ ዘር ማንዘር የማስቀጠል ወይም የአንድን ቤተሰብ ላይን የማስቀጠል ላይ based ሆኖ የተመሰረተ ነገር marriage ብለን ልንገልጸው እንችላለን in marriage one adds not only a spouse but most of their spouse relatives to one's own group of kin ወደ ዝምድና መቀላቀል ይችላል ለምሳሌ የሚወልዷቸው ልጆች ብቻ ሳይሆን አንድ ሰው ሲያገባ ለምሳሌ ባል የሚስቱን ቤተሰቦች ዘመድ ማድረግ ይችላል ሚስት ደግሞ የባሏን ቤተሰቦች ዘመድ ማድረግ ይችላል ማለት ነው ስለዚህ ህብረት ሊፈጠር ይችላል አንድነት ሊፈጠር ይችላል ማለት ነው ኦኬ ሶ ይሄንን ካየን በኋላ የምናየው ሌላኛው ፈንክሽን የሜሪጅ እና የፋሚሊ ኤዱኬሽናል ኤንድ ሶሻላይዜሽን ፈንክሽን ነው is the burden of the socialization via process of inculturalization and education of the newborn infants fall primarily upon the family እዚህ ጋር ሊገልጽልን የሚፈልገው ምንድነው ኤዱኬሽን ኤንድ ሶሻላይዜሽን ፈንክሽን ላይ ማየት ያለብን አንድ ነገር አለ ይሄ ምንድነው መሰላችሁ አሁን ፋሚሊ ወይ ሜሪጅ ሲመሰረት ሶሻል ይኖራል ወይ ሶሻል ላይፋችን እየተጠነከረ ይመጣል ያ ሶሻል ላይፍ እየተጠነከረ መጣ ማለት አሁን ልጆች በሚወለዱ ጊዜ ወዴት ወደ ምን አቅጣጫ ያዘውታራሉ ማለት ወደ ኤዱኬሽን ያዘውታራሉ ማለት ነው በተለይ የሚወለዱ ልጆች ፋሚሊያቸው ወይ ቤተሰባቸው እንዲያድጉ ለነሱ ብሩህ ተስፋ እንዲኖራቸው ወዴት ነው ወደ ኤዱኬሽን ወይ ኤዱኬሽናል ወይ ትምህርታዊ የሆነ ፈንክሽን እንዲኖረው ያደርጋል ማለት ነው these are the function of family and marriage የሚለውን ነገር እናያለን ማለት ነው kinship is a method of recoiling the relationship in any society every adult individuals belongs to different nuclear families እዚህ ጋር ሊገልጽልን የሚችለው መግዲዝ ጋር kinship ላይ አንድ ኮንሰፕት አለ recoiling of the relationship ይላል ይሄ ምን ለማለት ፈልገው ይመስላል እሺ kinship ምንለው የደም ትስስር ሲኖረን ማለት ነው አይደለ ሪሌሽንሺፖችን ወይም ግንኙነቶችን የምንገነባበት መንገድ ነው ብለን ልንገልጸው እንችላለን አዎ ለምሳሌ አሁን አደልት ኢንዲቪጁዋሎች አሉ አሁን እነዛ አደልት ኢንዲቪጁዋሎች ከተለያዩ ኒውክሊየር ፋሚሊ ውስጥ ምን ሬዝ ሊያደርጉ ይችላሉ so the family in which he was born and reared is called the family of orientation አሁን kinship ካለን የደም ትስስር ነው ወይ የተሳሰረ ነው ካለን ለምሳሌ አሁን አንድ ወንድ ልጅ አለ ያ ወንድ ልጅ ያደገበት ማህበረሰብና ያደገበት ፋሚሊ ወይ እዛው ያደገበት ምን ይባላል family of orientation ይባላል so family of orientation ምንድነው is a type of kinship when the man or when the man born or reared at that place is called the family of orientation የተወለደበት ወይ ያደገበት ስፍራ ወይ family of orientation ይባላል the other family which he establishes the relationship through marriage is called a family of procreation ይባላል እዚህ ጋር ደግሞ ምንለው አሁን ያ ወንድ አለ አሁን ያ ወንድ ከቤተሰቡ ወጥቶ ሲያገባ የራሱ የሆነ ቤተሰብ መሰርቷል ወይም ስታብሊሽ ያደርጋል ያ የሚፈጥረው ፋሚሊ ምን ይባላል family of procreation ይባላል ማለት ነው family of procreation ይባላል ማለት ነው a kinship system is neither a social group or doesn't correspond to organized aggregation of individuals it is a structured system of relationship where individuals are bound together by a complex interlocking and ramifying ties ይላል እዚህ ጋር ማየት ያለብን kinship system የምንለው እንትን ሶሻል ግሩፕ ወይም ኦርጋናይዝድ የሆነ አግሪሽን አይደለም እዚህ ጋር ማየው ምንድነው የሚለው ስትራክቸር ሲስተም ኦፍ ሪሌሽንሺፕ ነው ሰዎች ወይም እኛ ኢንዲቪጁዋልስ ግለሰቦች ያላቸው የደም ስትራክቸር የሆነ ሪሌሽንሺፕ ላይ ነው የሚያተኩረው ማለት ነው ሶ ምንድነው ያ ስትራክቸር የሆነ ሪሌሽንሺፕ በደም ምን ያገናኛቸዋል ያቆላልፋቸዋል ወይም ያስተሳሰራቸዋል ማለት ነው ሶ kinship ከተባለ ምንድነው የደም ትስስር ወይም የደም ዝምድና ምን እንለዋለን kinship እንለዋለን ማለት ነው ሶ ወደ ቀጣዩ ስንሄድ የምናየው ቀጣይ ላይ ደግሞ ያለው descent ወይም ዘር ማንዘር ቁልቁለት ብለን ልንገልጸው የምንችለው ነው it refers to the social recognition of the biological relationship that exists between the individuals በሁለት ሰዎች መካከል ሊኖር ይችላል በሚኖረው relationship ወይም ግንኙነት ኤግዚስት ያደረገ ነገር ነው social የሆነ recognition ነው ማህበራዊ የሆነ እውቅና የተሰጠው ነገር ነው ማለት ነው the rule of descent refers to a set of principles by which an
individual trace his descent አሁን rule of descent ምንለው ወይም የዘር ማንዘር ህግ ወይም ደንብ ምንለው ምንድነው a set of principle የመርሆች ስብስብ ሊሆን ይችላል individual trace የሚያደርግበት ራሱን የሚያሳውቅበት ወይም ራሱን የሚፈጥርበት የሚመሰርትበት ወይም ዱካ ብለን ልንገልጸው እንችላለን የራሱን ዘር ማንዘር የሚያሳይበት principles ወይም መርሆች አሉት ማለት ነው succession and inheritance is related to the rule of descent inheritance ማለት ውርስ ማለት ነው succession ማለት ደግሞ ተከትሎ መምጣት ወይም ቀጥሎ መምጣት ያንን ነገር መውረስ እንደማለት ነው ስለዚህ እነዚህ ሁሉ ከምን ጋር የተያያዙ ናቸው ከዲሰንት ጋር ወይም ከዘር ማንዘር ጋር የተያያዙ ናቸው ማለት ነው there are three important rules of descent የምንላቸው ወይም የዘር ማንዘር ህጎች ወይም ደንቦች መርሆች የምንላቸው ሶስት ዋና ዋና አሉ የመጀመሪያው Partilineal descent ምንለው ነው Partilineal descent ምንለው when the descent is traced solely through the male line it's called partilineal descent ምንለው ምን ወይም descent ወይም ዘር ማንዘራችን የምንቆጥረው በምኑ ብቻ ነው በወንዱ ቤተሰብ በኩል ብቻ ከሆነ ምን እንለዋለን Partilineal descent እንለዋለን a succession and inheritance pass through the male line succession ወይም መወራረስ inheritance ውርስ ሊሆን ይችላል በወንዱ ቤተሰብ ወይም በወንዱ ላይን ብቻ ከተላለፉ ምን እንለዋለን Partilineal descent ብለን ልንገልጸው እንችላለን ማለት ነው እሺ ቀጣይ የምናየው የዲሰንት አይነት ማትሪሊኒየር ነው ይሄ ማለት when the descent is traced solely through the female line ማትሪሊያን ከተባለ ፊሜል ላይን ነው ወይም በሴቷ በኩል ያለው የዘር ተዋሃድ ማለት ነው በአማርኛው So at the birth, children of both sexes belong to the mother of the descent group. So አሁን ቺልድረኖቹ ወይም ይሄ የሚወለዱት ልጆች በማን ግሩፕ ነው የሚሆኑት በማትሪሊያን ጊዜ በማዘር ዲሰንት ግሩፕ ላይ ነው consisted የሚሆኑት ማለት ነው ሶስተኛው cognatic descent ነው in some society individuals are free to show their genealogical links either through men or women አንዳንድ ሶሳይቲዎች ይሄ በጂናሎጂካል ወይም በጂን ሊንክ ነው የሚባለው ይሄ ምንድነው ወይም በእናት ወይም በአባት ዘራቸው ወይም የዘር ተዋረዳቸው እንደመጣ እንትን አያሳዩ ወይም ከዛ ይወጣልን ከዛ ውጪ ነን ብለው ያስባሉ so either they are neither matrilineal or nor patrilineal የሚለውን ኮንሰፕት እዚህ ጋር መውሰድ አለብን some people of such society are therefore connected with the kin group of mother and other with the kin group of fathers እዚህ ጋር ደግሞ የምናየው ምንድነው cognatic descent ላይ ይሄ የምናየው ወይም በማዘር ወይም በፋዘር አይደለም kin group ወይም በእናትየው ዘመዶች ወይም በአባትየው ዘመዶች ነው እነዚህ ምን ያሉት የተሳሰሩት ወይም የተዋሃዱት ማለት ነው There is no fixed rule to trace the succession and inheritance. Any combination of linear link is possible in such societies. እዚህ ጋር ይሄ አንቺ እንዳልሽው ውርስ የሚባለው ነገር ተዋሃድ ወይም ለምሳሌ አንድ ትውልድ ከመጣ ከዛ በኋላ የሚመጣ ነገር እንደዛ አይነት ነገር ላይ የለም because ብዙ ሊንክ ነው ያለው ብዙ ኮምቢኔሽን ነው ያለው because ያ የመጣው ምንድነው ወይም ከእናት ዘመዶች ወይም ከአባት ዘመዶች ነው ይሄ cognatic descent የሚባለው ነገር የሚሰራው ማለት ነው መግዲ እዚህ ጋር የምትጨምረው ነገር አለ እሺ ሌላው ምንድነው ፊክስድ የሆነ ትሬስ የለውም in succession and inheritance በመወራረስ ቀጥሎ የሆነ ትውልድ ለምሳሌ ስልጣን ካለን በተዋሃድ ለሌላው በማስተላለፍ ፊክስድ የሆነ ነገር የለም ብሎ ነው ሊገልጽልን የቻለው እዚህ ጋር any combination of lineal link is possible in such societies አሁን ያየናቸው ሊንኮች አሉ አይደለ በተለያዩ ማህበረሰቦች የተለያዩ ሆኑ lineal ሊንኮች ሊኖሩ ይችላሉ የተለያዩ ሆኑ ትስስሮች ሊኖሩ ይችላሉ አይዘር በወንዱ በኩል ወይ በሴቷ በኩል እና ከሁለቱም ወይ ነፃ የሆነ ሊንክ ሊኖረው ይችላል ማለት ነው በማህበረሰብ ውስጥ ብለን እንጨርሳለን ሶ የዛሬ ፕሮግራማችን ይሄን ይመስል ነበር የዛሬው ፕሮግራማችን አንትሮፖሎጂ ዩኒቱን በደንብ በጥልቀት አይተናል ብለን ገምታለን ስተዲ ስማርት ኖት ሃርድ ብለን አብረናችሁ የነበርነው እኔ ማስሻ ግርማና መግደላይት ናት እና ዛሬ ደግሞ ላይክ ሼር ሰብስክራይብ ማድረጎትን እንዳይረሱ እንላለን መልካም ቀን